ጠቅላይ ሚኒስትር አብይ አህመድ ከገበታ ለሀገር አንዱ የሆነውን የወንጪ ፕሮጀክት ግንባታን በይፋ ጀመሩ በወንጪ የሚገነባው የገበታ ለሀገር ፕሮጀክት በተለያየ ምዕራፍ የሚገነባ ሲሆን ዛሬ ጠቅላይ ሚኒስትሩ ያስጀመሩት የወንጪ ዳንዴ የተቀናጀ ኢኮቱሪዝም ፕሮጀክት አካል የሆነውና ወደ ሀይቆች የሚሄደው መንገዶችና አጠቃላይ በተራራው ዙሪያ ያሉ የአስፋልት መንገዶች ግንባታ መሆኑ ተገልጿል በሂደት ሀይቆችም ማልማት ጨምሮ አነስተኛ አውሮፕላን ማረፊያ ጤና ጣቢያዎች የቴሌኮምና የመብራት አገልግሎቶች በመንግስትና በባለሀብቶች የሚገነቡ የቱሪዝም መዳረሻ ማሻሻዎች የሚገነቡለት ይሆናል ተብሏል በፕሮጀክቱ ማስጀመሪያ ስነ ስርዓት ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራል ና የኦሮሚያ ክልል ከፍተኛ መንግስት የስራ ኃላፊዎች ተገኝተዋል በመርሃ ግብሩ ላይ ንግግር ያደረጉት ዶክተር አብርሃም በላይ ከለውጥ ወዲህ የተለያዩ የልማት ፕሮጀክቶችን መጀመርና በፍጥነት አጠናቆ ወደ ስራ ማስገባል ልምድ እየሆነ መምጣቱን ገልጸው የወንጭ ዳንዲ የተቀናጀ ኢኮቱሪዝም ፕሮጀክትን በፍጥነት እንደሚጠናቀቅ አረጋግጠዋል ፕሮጀክቱ በተለያዩ ምዕራፎች ተከፋፍሎ እንደሚካሄድ ጠቅሰው በመጀመሪያው መራፍ ወደ ወንጭ ሀይቅ የሚወስደው የአስፋልት መንገድ ሁለቱን ሀይቆች የሚያገናኝ አስፋልት መንገድ የኤሌክትሪክ መሰረተ ልማት የጤና ማዕከል ትምህርት ቤቶች የቴሌኮም ማሻሻያ ፕሮጀክቶች እንዲሁም በባለሀብቶች የሚገነቡ ደረጃቸውን የጠበቁ ማዕከሎችን የሚያካትት እንደሆነ ገልጸዋል